በያዝነው ዓመት በትግራይ ክልል 18.8 ኩንታል ወርቅ ለማግኘት የታቀደ ሲሆን እስካሁን ባለው ጊዜ ከ10 ኩንታል በላይ ወርቅ መገኘቱ ተገለጸ። ይህን ለማሳካትም ህገወጥ የወርቅ ግብይትን በመቆጣጠር የክልሉ ኢኮኖሚ ለማሳደግ ስራዎች እየተሰሩ መሆኑንም ተገልጿል። ታሪክ ፍስሃ አዘጋጅተዋለች። በሀገሪቱ የማዕድን ሀብት ከሚገኙባቸው በቀዳሚነት ከሚጠቀሱት ክልሎች መካከል አንዷ ትግራይ መሆኗን መረጃዎች ያሳያሉ። በተለይ ክልሉ በስፋት የሚታወቅበት የወርቅ ማዕድን ተጠቃሽ ሲሆን ከወርቅም የሚገኘው ገቢ ከጊዜ ወደ ጊዜ እየጨመረ መምጣቱንና የስራ ዕድል ከመፍጠር አኳያም በማዕድኑ ዙሪያ ሰፊ ትኩረት ተሰጥቶ መሰራቱን የ2012 ዓ.ም አፈጻጸምን በማስታወስ ለዝግጅት ክፍላችን አስተያየታቸው የሰጡት በትግራይ ክልል ኤጀንሲ ማዕድን ኢነርጂ የማዕድን ፍቃድና አስተዳደር ዳይሬክተር አቶ ፍስሐ መረሳ ይናገራሉ። ባለፈው ዓመት ስናየው ከ2010 እና ከ2009 በተሻለ መንገድ ወርቅ ወደ ብሔራዊ ባንክ ያስገባንበት ጊዜ ነው የነበረው ማለት ነው። እንደ እቅድ ወደ 10 ኩንታል ነው በበጀት ዓመቱ ወደ ብሔራዊ ባንክ ማስገባት አለብን ብለን የያዝነው ነበር። በአፈጻጸማቸው ሲታይ ግን 14.55 ኩንታል ከእቅዱ በላይ በኢዛና ካምፓኒ እና በባህላዊ መንገድ የነዚህ ድምር ውጤቶች ይህን ያክል አግብተናል። በገንዘብ ሲቀየርም ወደ 3 ቢሊዮን የሚሆን የወርቅ ሽያጭ ክልሉ ተጠቃሚ የሆኑበት ሁኔታ ነው የነበረው ማለት ነው። አክለውም በ2012 ዓ.ም ከወርቅ ማዕድን ከተገኘው ገቢ በተሻለ መልኩ ዘንድሮ ገቢ ለማግኘት ቆርጠን ተነስተናል፣ ለዚህም እየሰራን ነው ሲሉ ያስረዳሉ።